ሃይ ሃይ የኒ ማርቲው ተከታታዮች የኔ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ ሰላማችሁ ብዝት ይበልልኝ ብዝት ይበልልኝ። ሁሉ ነገር ሰላም ነው? እንዴት ነው? እኔ በጣም ደህና ነኝ። ዛሬው በዚህ መልኩ በሚታዩት የ21 አመት ልጅ ልደት አለና በዚህ መልኩ ሰርቻለሁ። በጣም ያምራል። እንደምታውቁት በጣም ብዙ ከባድ አይደለም። የተለያዩ ጣፋጭ ቸኮሌቶች ምናምን ተጠቅሜያለሁ። እናንተም የምትወዱትን አይነት ቸኮሌት መጠቀም ኬክስ መጠቀም ትችላላችሁ። እናንተ እንደምትፈልጉት ጣዕም መጠቀምና መስራት ትችላላችሁ። እና በዚህ መልኩ ነው ሰርቻለሁ። እንደምትወዱት በጣም እርግጠኛ ነኝ። እና ሰርታችሁ እንደምትቀምሱትም ሲያዩት በጣም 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 ደስ ይላል። እንደምታዩት በጣም ደስ ይላል። እና እንግዲህ መልካም ልደት እያላችሁ ምኞታችሁን ግለጹላት ለልጅቷ። እና ከሚገባው በላይ በጣም አመሰግናችኋለሁ፣ በጣም ወዳችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ የዚህን ግብአትና አሰራሩን እስከ መጨረሻ እንድትከታተሉልኝ እፈልጋለሁ። አመሰግናለሁ። ወደ ቪዲዮ
Thank you.